እንዲናችሁ ሁሉ ሰላም ሁሉ አማን ውድ ቤተሰቦቼ እንኳን አደረሳችሁ ከውጭ ወደ ውስጥም የመጣችሁልን እንግዲህ ዲያስፖራዎች እንኳን በሰላም ላገራችሁ አበቃችሁላለሁ ዛሬ አመት ባል እንደመሆኑ ተለያዩ አመት ባል የሚመስሉ የሚገራርሙ ቪዲዮዎች አሉ እንግዲህ ገና ስናስተዋውስ ብዙ ጊዜ አምሮአችን ላይ ብልጭ ሚለው ከጌታችን ከኢየሱስ ክርስቶስ የልደት በዓል ወጪ ወይንም በአለማዊ ስንመለከት እንግዲህ የበሬ እርድ ምናምን ነገሮች አምሮአችን ላይ ብልጭ ይላልና እሱን በተመለከተ ዛሬ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ በጣም የሚገራርሙ ቪዲዮዎች ናቸው እንግዲህ ውድ ቤተሰቦቼ ለቻናል አዲስ ከሆናችሁ ሰብስክራይብ ላይክ ሼር ማድረግ እንዳትረሱ በጣም እንዝናናበታለን በዚህ ቪዲዮ ለዚህ ቻናል አሁን ማዲስ ከሆናችሁ ሰብስክራይብ አድርጉ ውድ ቤተሰቦቼ ቪዲዮ ምን ይመስላል የሚለውን ነገር አሁን አብረን እናያለን ውድ ቤተሰቦቼ አብራችሁኝ ቆዩ እስከ መጨረሻ ድረስ መልካም በዓል ከኛ ጋር አብራችሁ ፈታ ትላላችሁ ይመቻችሁ በሬውን ሊጠሉት እየታገሉ ነው እንዴ ዋው እንደካት ይገርም ይከውንስ ካለ እንደው ዋው ለጉዳን ዲ አወዳደቁ ግን ይገርም አይደል ጭራውን ይዞ ነው እንግዲህ እንዴት እንደተገለበጣቸው አይታችሁታል እንግዲህ አቅም ማነስ ነው ይመስለኝ እንግዲህ ያው አባቶች እንግዲህ ሲያረጁ እኛ ወጣቶች ካላገዝናቸው ከባድ ነው አይ የማይመስላችሁ እንቀጥል እስኪ የአመት በዓል ድባቡ ይሄ ነው እንጂ የአመት በዓል ገጸ በረከቶች ከምንላቸው ውስጥ አንደኛው ይሄ ነው እንግዲህ እንደዚህ አይነት አፍታሽ ነገሮች ማለት አዲስ አበባ ውስጥ ነው ነገራችን ላይ ይሄ ቪዲዮ ከባድ ነው ቁጭ ብሎ አልነሳም ዝናብ ነው አዲስ አበባ ውስጥ ነው አልነሳም በቃ በሬው እንትን ይያለ በሬው ተኝቷል ዝዶፍ እየዘነበ ነው አልነሳም ምን በቃ ሰዎቹ የሚያጡት ቁጭ ብለው እየዘነበባቸው ማለት ነው በጣም ይገርማል እንግዲህ በስተመጨረሻም በሬው ከአንድ ከ30 ደቂቃ በኋላ ዝናብ ከ30 ደቂቃ ዝናብ በኋላ ተነስተዋል ውድ ቤተሰቦች አሁን በድጋሚ እንኳን አደረሳችሁ ለጌታችን ለኢየሱስ ክርስቶስ የልደት በዓል አለው መልካም ገና ይሁንላችሁ እስኪ አሁን ላይክ አድርጉ ላይክ እስካሁን ላይክ ሳታደርጉ የነበራችሁ አሁን ላይክ አድርጉ መጀመሪያ ላረጋችሁ አሁን ላይክ አድርጉ ቪዲዮን እስኪ ላንድ ሰከንድ በጣም ቴንኪው ላይክ እንዳረጋችሁ ስለማምናችሁ ላይክ እንዳረጋችሁ ተስፋ አረጋለሁ እንቀጥል ቲፊ ዶና ወክቶ ታልቆ አንደኛውን አይታችሁታል ወክቶ ታልቆ አይደል ወክቶ ታል መስቀለት ነበር እንግዲህ በሬው ገብቶ መሃል የቤተክርስቲያን አገልጋዮች ላይ እንግዲህ ገብቶ ሲያተረባ ምስ የነበረ በሬ ነው በስተመጨረሻ ግን ምን እንደተፈረደበት አላወቅንም እስኪ አምታቁ ካላችሁ just comment ላይ አስቀምጡልኝ አይደም ብሎ ነው ይሄን በተመሳሳይ ሁኔታ አይደም ብሎ ነው እዚህ ጋር ቆበኛ ነው
እንግዲህ በሬዎች እየገገሙ ገገማ በሬዎች አሉ። እንግዲህ ተነሷል ነሳም ያው እንግዲህ ጋባቸዋል መሰለኝ መታረዳቸው ስለሚገባቸው ነው መሰለኝ ተነሷል ነሳም ሂዷል ሄድም በቃ አንድ ግግም ብለው ቀደም ዝናብ ላይ እንዳየነው በጣም ያስጀግሩአሉ። ብሩን አልሰጣሉ ታዲያ ምን ይሄ ደግሞ ባንክ ቤት ገብቶ ነው ወደስ ባንክ ፋይናሊ በሬ ወጡ እንግዲህ ቆሟል። አሁንም የተከፈተ ባንክ ቤት ይያለ ነው መሰለኝ እንግዲህ ብር ሊዘርፍ ይሁን እንግዲህ ምን እንዳሰበ ራሱ አልታወቀለትም። እስኪ እንቀጥል። እቺ ክሊፕ ቫይራል ነበር እቺ ዛሬ መጥስቻል። ዋው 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 እንግዲህ ሰውየውን አጋጭቶታል። እንግዲህ ወደ ቤተሰቦቼ ለስቻና አዲስ ሆናችሁ ሰብስክራይብ ላይክ ሼር ማድረግ እንዳረሱ እንደገና ሁንም በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ወደ ቤተሰቦቼ መልካም ገና ላለው ከወዳጅ ዘመዶቻችሁ ከቤተሰቦቻችሁ ጋር አብራችሁ ፈታ ያላችሁ አክብሩልኝ። በጣም በጣም አመሰግናችኋለሁ። እስከ መጨረሻው ድረስ ይሄን ቪዲዮ ስላያችሁ ላይክ ያላደረጋችሁ ላይክ አድርጉ፣ ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። እንግዲህ የተለያዩ አሪፍ አሪፍ ቪዲዮዎችን ሰራላችኋለሁ። ከዚህ በፊትም የሰራዋቸውን እየገባችሁ እየተመለከታችሁ መዝናናት ትችላላችሁ። እንግዲህ እኔ እንኳን አደረሳችሁ ስላችሁ እናንተ ደግሞ እንኳን አብሮ አደረሰን አለ ማለት እንግዲህ ይሄ በጣም ከባድ ነገር ነው። እንግዲህ እንኳን አደረሳችሁ ይያልኩኝ ነው። እኔ እንኳን አብሮ አደረሰን ይያላችሁ ኮሜንት ላይ አስቀምጡልኝ። ወደ ቤተሰቦቼ በቀጣይ በአሪፍ ቪዲዮ እስክንገናኝ ድረስ ከዛው ድረስ መልካም ሳምንት፣ መልካም ቀን፣ መልካም የረፍት ሰዓት ላለው ወደ ቤተሰቦቼ በቀጣይ በአሪፍ ቪዲዮ እስክንገናኝ ድረስ መልካም ሳምንት ይመቻችሁ። I'm gonna show my mental the mercoña rat. Check us out.